ሰላም እንዴት ናችሁ? በዛሬው ቪዲዮ የምንመለከተው ግሬድ 9 ኬሚስትሪ ቻፕተር 4 ፓርት 2 ይሆናል ማለት ነው። ከባለፈው የቀጠለ ስለ ሞደርን ፔሪዮዲክ ቴብል ስለሚለው እናያለን። ሞደርን ፔሪዮዲክ ቴብል ማለት አሁን ላይ የምንጠቀምበት የፔሪዮዲክ ቴብል ሳይዝ ወይም አይነቱን ነው ማለት ነው። ሞደርን ፔሪዮዲክ ቴብል የሚባለው እንደዚህ አይነት ቅርጽ ያለው ነው ማለት ነው። እዚህ ጋር የምንመለከታቸው ሜን ግሩፕ እና ሰብ ግሩፕ አለው ብለናል፣ ወይም ደግሞ ትራንዚሽን ሜታል የሚገኙበት ሜን ግሩፕ የሚባሉት ይሄ ሁለቱንና እዚህ ጋር ደግሞ ያሉትን የሚያጠቃልለው ሜን ግሩፕ ተብሎ ሲጠራ፣ መሃል ላይ ያሉት ደግሞ ሰብ ግሩፕ ወይም ደግሞ ትራንዚሽን ሜታል ወይም ደግሞ ግሩፕ ቢ ሜታልሶች ተብለው ይጠራሉ ማለት ነው። እዚህ ጋር የመጀመሪያዋ ያለችው ኤሌመንት ማናት? ሃይድሮጅን ናት። ሃይድሮጅን አቶሚክ ነምበሯ 1 ነው። አቶሚክ ማሷ ደግሞ 1.0079 ነው ማለት ነው። ስለዚህ እዚህ ጋር በቢጫ የተቀቡት ምንድናቸው? ነን ሜታል የሆኑ ኤሌመንቶች ናቸው። ሃይድሮጅን ጨምሮ ቢጫ ቀለም የተቀቡት ነን ሜታል የሆኑ ኤሌመንቶች ሲሆኑ እንደዚህ አይነት ከለር ደግሞ የተቀቡት ሜታሎይድ ናቸው። ሜታሎይድ ማለት ምን ማለት ነው? የሜታልም የነን ሜታልም ባህሪያትን የያዙ ኤሌመንቶች ማለት ነው። በሰማያዊ የተቀቡት ደግሞ ምን ይባላሉ? ሜታልስ ይባላሉ ማለት ነው። ፔሪድ የሚቆጥረው ሆሪዞንታሊ ነው ብለናል። ሆሪዞንታል ማለት ወደ ጎን ነው። ይሄ ፔሪድ 1 ይባላል። ይሄኛው ፔሪድ 2፣ ፔሪድ 3፣ ፔሪድ 4፣ 5፣ 6፣ 7 ተብሎ ይጠራል። ከላይ እንዳየነው ስድስተኛውና ሰባተኛው ፔሪድ ላይ ያሉ ኤሌመንቶች ብዙ ስለነበሩ ወደ ጎን በጣም ረጅም ስለነበር ምን ተደርጓል? ተቆርጧል ማለት ነው። ፔሪድ 6 ላይ የነበሩ ተቆርጦ የቱ ጋር ተቀመጡ? እነዚህ ላንታናይድስ ብለን የምንጠራቸው ማለት ነው። ስለዚህ ላንታናይድ እና አክታናይድ ብለን የምንጠራቸው ላንታናይዶች ምንድናቸው? ፔሪድ 6 ኤሌመንቶች ናቸው ማለት ነው። አክታናይዶች ደግሞ ፔሪድ 7 ላይ ያሉ ኤሌመንቶች ናቸው። ከዚህ በኋላ ማለት ነው መጨረሻ ካለው ኤሌመንት በኋላ የሚቀጥለው አክታናይድ ላይ ያሉት ኤሌመንቶች ናቸው ማለት ነው። ሾርተስት የሚባለው ይሄኛው የመጀመሪያው ነው። ሃይድሮጅንን ምን ነው ሂሊየምን ብቻ የሚይዘው ፔሪድ ነው። ሁለተኛው ደግሞ 8 ኤሌመንቶችን ይይዛል። ሶስተኛውም 8 ኤሌመንቶችን ይይዛል። አራተኛ ላይ ያለው ደግሞ 18 ይይዛል። አምስተኛ ላይ ያለው 18 ይይዛል። 6 እና 7 ደግሞ 32 ኤሌመንቶችን ይይዛሉ ማለት ነው። ቀጣይ የምናየው ነገር ምንድነው? የፔሪዮዲክ ሎ የሚለውን እናያለን። According to the modern periodic law, the physical and chemical properties of elements are periodic function of their atomic numbers. አሁን ላይ ማለት ነው በሞደርን ፔሪዮዲክ ቴብል መሰረት የኤሌመንቶች ፊዚካል እና ኬሚካል ፕሮፐርቲያቸው በፔሪዮዲክ ፋንክሽን ምን ማድረግ እንችላለን? ማወቅ እንችላለን ማለት ነው። The long form of periodic table based upon the modern periodic law is depicted. ከላይ የተሳለው ማለት ነው። Note that the arrangement of A and B subgroup is different from that in modified from Mendeleev periodic table. Mendeleev periodic table ላይ ያየነው የተለየ ነበር የፔሪድ አቀማመጡ። አሁን ግን ሞደርናይዝድ የተደረገው ፔሪዮዲክ ቴብል ላይ ሰብ ግሩፖች ኤ የሚባሉት እና ቢ ግሩፕ ላይ ያሉት ማለት ነው ምን ተደርገው ነው በተለየ አቀማመጥ ነው የተቀመጡት። The left and right corner of a table are assigned as subgroup A. በግራና በቀኝ ኮርነር ላይ የሚገኙት በፔሪዱ ላይ ማለት ነው የሚገኙት ኤሌመንቶች ሰብግሩፕ ኤ ኤሌመንት ተብለው ሲጠሩ፣ በመሃል ላይ ያሉት ደግሞ በፔሪዮዲክ ቴብል መሃል ላይ የሚገኙት ኤሌመንቶች ደግሞ ሰብግሩፕ ቢ ላይ ይቀመጣሉ ማለት ነው። 4.3.2 group and periods ይለናል። Many different forms of the periodic table have been published since Mendeleev times. ከሜንዴሊቭ ታይም ጀምሮ የተለያዩ የፔሪዮዲክ ቴብልስ ፎርሞች እየተሰሩ ነበረ። በአሁን ሰዓት ላይ the long form of periodic table which is called modern periodic table is commonly used. ረጅም የሆነው የፔሪዮዲክ ቴብል ጥቅም ላይ እየዋለ ነው ማለት ነው። In the modern periodic table elements are arranged in pairs and groups. በሞደርን በሆነው ፔሪዮዲክ ቴብል ኤሌመንቶች በግሩፕ እና በፔሪድ ነው አሬንጅ የሚደረጉት። What are the bases for the classifying the element into group and periods? What are the similarity and difference in electron configuration as sulfur and chlorine? ስለዚህ አሁን ምንድነው የምናየው ማለት ነው በምንም መሰረት አድርገውና ነው በግሩፕ እና በፔሪድ የተከፋፈሉት እና ደግሞ በሰልፈር እና በክሎሪን በሚባሉት ኤሌክትሮን ኮንፊግሬሽናቸው መካከል ያለው ዲፍረንስ እና ሲሚላሪቲ ምንድነው የሚለውን እናያለን። ፔሪድስ የምንለው ምንድነው የሚለው መጀመሪያ ዲፋይን እናደርገው። The horizontal row of elements in a periodic table are called period or series. Horizontal የሆነው row ምን ተብሎ ይጠራል ማለት ነው? period ተብሎ ይጠራል። Elements in period are arranged in increasing order of their atomic number. በምንድነው ኤሌመንቶች
የሚደረደሩት ወይም ደግሞ በፔሪድ የተቀመጡት በኢንክሪዚንግ ኦርደራቸው ነው። አቶሚክ ነምበራቸው እየጨመረ በሄደ ቁጥር ማለት ነው። ከምን ከሌፍት ወደ ራይት ከግራ ወደ ቀኝ ነው አደራደሩ። There are 7 periods in the modern periodic table and each period is represented by Arabic numbers. በሞደርን ፔሪዮዲክ ቴብል ላይ ስንት ፔሪዮዶች አሉ? 7 አሉ። ሁሉም ደግሞ ሪፕሬዘንት በሚደረጉት በአረቢክ ነምበር ነው ማለት ነው። Elements in the same period have the same number of shell. በተመሳሳይ ፔሪዮድ ላይ ነው የሚገኙት ማለት ኤሌመንቶቹ ምንድነው? ሼላቸው ተመሳሳይ ነው ማለት ነው። Period 1, 2, 3 are called short periods, while period 4, 5, 6 periods 1, 2 and 3 are called short periods, while period 4, 5, 6 are called long periods. እነዚህ 1 2 3 ላይ የሚገኙት short period ወይም አጭር ሲባሉ 4 5 6 ላይ ያሉት ደግሞ long periods ይባላሉ። Period 1 contains 2 elements. Period 1 ላይ የሚገኘው 2 ኤሌመንት ነው። Period 2 ላይ ደግሞ ሃይድሮጅን እና ሂሊየም ሲገኙ ፔሪድ 2 እና ፔሪድ 3 ላይ 8 ኤሌመንቶች ይገኛሉ። 4 እና 5 ላይ ደግሞ 18 ኤሌመንቶች ይገኛሉ። ፔሪድ 6 ላይ ደግሞ 32 ማለት ነው። 7 ላይም 32 ይገኛሉ። እነዚህ ሁለቱ ምንድናቸው? በጣም ረጃጅም ያላቸው ናቸው ማለት ነው። ከሁሉም የበለጠ ኤሌመንትን ኮንሲስት ያደርጋሉ። ፔሪድ 7 ኤሌመንቶች ደግሞ ምን ተብለው ይጠራሉ? ራዲዮ አክቲቭ ኤሌመንቶች ወይም ደግሞ አርቲፊሻል ኤሌመንት ይባላሉ ማለት ነው። Except for the first period, all periods start with an alkali metal and ends with a noble gas. ምንድነው የሚለን? ከመጀመሪያው ፔሪድ ውጪ ያሉት ማለት ነው ሁሉም የሚጀምሩት በአልካሊ ሜታልስ ሲሆን የሚያልቁት ደግሞ በኖብል ጋዝ ነው ማለት ነው። እዚህ ከላይ ፔሪድ ቴብሉ ላይ እንዳየነው ማለት ነው። ፔሪድስ ነምበር እዚህ ጋር ምንድነው እንትናቸውን ኤሌክትሮን ኮንፊግሬሽናቸውን ከፔሪድ ጋር አንድ ላይ ያያይዙት ነው። ፔሪድ ነምበራቸው አንድ ከሆነ ማለት ነው ኦርቢታል ኦኩፓይድ የሚያደርጉት 1s ላይ ነው። ማለትም ሁለት ኤሌመንት ብቻ ነው የሚኖራቸው ማለት ነው። ነምበር ኦፍ ኤሌመንታቸው 2 ነው። ፔሪድ 2 ላይ ደግሞ 2s እና 2p ነው። s ላይ 2 ኤሌመንቶች ማስቀመጥ ይቻላል። p ላይ ደግሞ 6 ኤሌመንት ማለት ነው። በአጠቃላይ የሚይዙት ኤሌመንት መጠን ወይም ደግሞ ነምበር ኦፍ ኤሌመንታቸው 8 ነው ማለት ነው። እዚህ ጋር ያለው ደግሞ ፔሪድ 3 ላይ ሲሆን 3p እና 3s እና 3p ይዛሉ። ነምበር ኦፍ ኤሌመንታቸው 8 ነው ማለት ነው። አራተኛው ላይ ከሆነ 4s 3d 4p ይዛሉ ማለት ነው። እንደዚህ እያለ ይቀጥላል። determined by the number of shell occupied with its electron. የአንድ ኤሌመንት የሚገኝበትን ፔሪድ ባናውቅ ለምሳሌ አንድ የሆነ ኤሌመንት ተሰጥቶን ምን ስንተኛው ፔሪድ ላይ ነው የሚገኘው ከተባልን በምን ዲተርማይን ማድረግ እንችላለን ማለት ነው? በነምበር ኦፍ ሼሉ ማለት ነው። ነምበር ኦፍ ሼል እና ያለበት ፔሪድ ምንድነው? ተመሳሳይ ነው ማለት ነው። Accordingly, the number of shell is equal to the number of pairs to which the elements belong. ስለዚህ ለእያንዳንዱ ኤሌመንት ነምበር ኦፍ ሼሉ እና ያሉበት ፔሪድ ተመሳሳይ ነው ቁጥሩ ማለት ነው። Electron configuration. The arrangement of electron in an atom is known as electron configuration. የኤሌክትሮኖች አሬንጅመንት በአተም ውስጥ የሚገኙ ኤሌክትሮኖች አሬንጅመንት ምን ተብሎ ይጠራል? ኤሌክትሮን ኮንፊግሬሽን ይባላል። Because atoms of different elements have different number of electrons, a distinct electron configuration exists for the atom of each element. ምንድነው የሚለን? የተለያዩ ኤሌመንቶች የተለያየ ነምበር ኦፍ ኤሌክትሮን ያላቸው እና ደግሞ የተለያየ ኤሌክትሮን ኮንፊግሬሽናቸው ይከሰታል ማለት ነው። የኤሌክትሮን መጠናቸው የተለያየ ስለሆነ ኤሌክትሮኖቹ አሬንጅ የሚሆኑበት መንገድም የተለያየ ነው። Like all systems in the nature, electron in atoms tend to assume arrangements that have the lowest possible energies. ስለዚህ አሁን ባለው ሁኔታ ማለት ነው ኤሌክትሮን ኦፍ አተምስ የሚገኙት ምንድነው አሬንጅመንታቸው ከሎወስት ፖሲብል ኢነርጂ ጀምሮ ነው የሚሄደው ማለት ነው። The lowest energy arrangement of electron in an atom is called the ground state of electron. ስለዚህ lowest energy የሚገኝበት ማለት ነው ኤሌክትሮን ኦኩፓይ የሚያደርገው ቦታ ምን ተብሎ ይጠራል? ground state ይባላል። A few simple rules combined with the quantum number relationship ቀለል ያለ ሩል አለ ማለት ነው። ምን የሚያደርግልን? ኳንተም ነምበር ሪሌሽንሺፕ የሚያሳየን ማለት ነው። የኳንተም ነምበር ሪሌሽንሺፕ ደግሞ የኤሌክትሮን ኮንፊግሬሽኑን ግራውንድ ስቴት ዲተርማይን ለማድረግ ያገለግለናል ማለት ነው። The quantum mechanical model is designed by the following notation. ኳንተም ሜካኒካል ሞዴል ዲዛይን የተደረገው በእነዚህ ኖቴሽኖች ናቸው። የመጀመሪያው ምንድነው? A coefficient which shows
which shows the main energy level. የሚያሳየን ሜን ኢነርጂ ሌቭሉ ነው ማለት ነው። መጀመሪያ ኮኤፊሽንቱ የሚያሳየን ሜን ኢነርጂ ሌቭሉን ሲሆን a letter that denoted the sub levels that an electron occupies ይሄኛው ሌተር ደግሞ የሚያሳየን ኤሌክትሮን ኦኮፓይ ያደረገውን ሰብ ሌቭል ነው ማለት ነው። ኤስ የምትለው የምታሳየን ቀጣይ ያለው and a subscript that show the number of electron in that particular sub level ከላይ ያለችው ነምበር ደግሞ የሚያሳየን ምንድነው እዛ ሰብ ሌቭል ላይ ያለውን የኤሌክትሮን ቁጥር ወይም number of electron ነው ማለት ነው ዲስክራይብ የሚያደርግልን። ስለዚህ ጋር ያለው ይሄ የመጀመሪያው ሜን ኢነርጂ ሌቭሉ ነው። ኤስ ደግሞ ሰብ ሌቭሉ ነው። ከላይ ያለው ደግሞ እዚህ ሰብ ሌቭል ላይ ኮንቴን የተደረገውን የኤሌክትሮን መጠን ነው የሚያሳየን ማለት ነው። ለምሳሌ the electron configuration of lithium የሊቲየምን ኤሌክትሮን ኮንፊግሬሽን ስናይ የሊቲየም የያዘው ኤሌክትሮን መጠኑ ስንት ነው? 3 ነው ማለት ነው። ስለዚህ ኤሌክትሮን ኮንፊግሬሽኑ 1s2 2s1 ይሆናል። 2 ሲደመር 1 ከላይ ያሉት የኤሌክትሮን ነምበር ስለሆነ 2 ሲደመር 1 3 ይሆናል። This indicated that there are 2 electrons in the first s sublevel. ይሄ ኢንዲኬት ቢያደርገን የመጀመሪያው ሰብ ሌቭል ላይ ስንት ኤሌክትሮኖች አሉ? 2 ኤሌክትሮኖች አሉ። ከዛ ደግሞ 1 ኤሌክትሮን in the second s sublevels. second s sublevel ላይ ደግሞ ስንት ኤሌክትሮን አለ? 1 ኤሌክትሮን አለ። በአጠቃላይ 3 ኤሌክትሮን ይዟል ማለት ነው። The configuration for sodium የሶዲየምን ደግሞ ኮንፊግሬሽን ስናይ 11 ኤሌክትሮኖችን ይዟል ማለት ነው። ስለዚህ ኤሌክትሮን ኮንፊግሬሽን ሲጻፍ 1s2 2s2 2p6 እና 3s1 ነው። ይሄ ኢንዲኬት የሚያደርገን ምንድነው? there are 2 electron in first s sublevel. first sublevel ላይ 2 ኤሌክትሮኖች አሉ። ከዛ ደግሞ second ሁለት ኤሌክትሮኖች ደግሞ second s ላይ አሉ። ከዛ ደግሞ p ላይ first s p ላይ ደግሞ ስንት ኤሌክትሮኖች አሉ? 6 ኤሌክትሮኖች አሉ። ከዛ ደግሞ 1 ኤሌክትሮን ምን ላይ አለ? third sub level s ላይ ማለት ነው 1 ኤሌክትሮን አለ። በአጠቃላይ 11 ኤሌክትሮኖችን ይዟል። ኤግዛምፕሉ ምን ይላናል? electronic configuration of sodium ጻፉን የተባለው። ስለዚህ ስንጽፍ ምንድነው የምናደርገው? 1s2 2s2 2p6 3s1 እዚህ ጋር 3s1 ያመጣንበት ምክንያት እዚህ p ምንድን ስንት ነው ኤሌክትሮን መያዝ የምትችለው? አቅሟ 6 ነው። ከ6 ያነሰ ነው እንጂ ከ6 በላይ መያዝ አትችልም። s መያዝ የምትችለው የኤሌክትሮን መጠን 2 ነው ማለት ነው። ከ2 ያነሰና የበለጠ እዚህ ጋር s1 ይዛለች። ለምን? ከ2 ያነሰ መያዝ ስለምትችል ማለት ነው። ይሄ ደግሞ በሼል ስናስቀምጠው ነው ማለት ነው። 2 8 1 ብለን የምናስቀምጠው በሼል ሲሆን ነው። ከዛ ይሄን ምንድነው የሚለን ደግሞ ሜን ሼል ይሄ በሜን ሼል የተቀመጠው ሂንስ ሶዲየም is found in period 3 እንትን ደግሞ ሶዲየም ደግሞ የሚገኝበት ፔሪድ ስንት ነው? 3 ላይ ነው ማለት ፔሪድ 3 ላይ ነው ሶዲየምን የምናገኘው ማለት ነው። ቀጣይ የምናየው ክላሲፊኬሽን ኦፍ ኤሌመንትስ እንዴት ነው ኤሌመንቶች ክላሲፋይ የተደረጉት የሚለውን እንይ። The assignment of all the electron in an atom into specific shell or orbit SPDF is known as the element electron configuration. ኤሌክትሮኖች በአተም ውስጥ የሚገኙ ኤሌክትሮኖችን ስፔሲፊክ ሼል ላይ ወይም ደግሞ ኦርቢት ላይ አሳይን የማድረግ ወይም እንትን የማለት ማለት ነው። በኤስ በፒ በዲ እና በኤፍ አሳይን የማድረግ መንገድ ምን ተብሎ ይባላል? The element can be arranged in the long form of the periodic table based on electronic configuration and classified as S, P, D and F block elements. periodic table ላይ ያሉ ኤሌመንቶች ደግሞ ምን ተብለው መከፋፈል ይችላሉ ማለት ነው? S, P, D, F block elements ተብለው ይከፈላሉ። እንደዚህ ተብሎ የተከፈሉበት ምክንያት ምንድነው? መጨረሻ ላይ የሚመጣው ኤሌክትሮን ኮንፊግሬሽናቸው ላይ ሰርተን ማለት ነው። መጨረሻ ላይ የሚወድቀው ወይም ደግሞ የሚያልቀው S ላይ ከሆነ S ብሎክ ኤሌመንቶች ይባላሉ። P ላይ ከሆነ P ብሎክ ኤሌመንቶች ይባላሉ። D ላይ ከሆነ D ብሎክ እና F ከሆነም F ብሎክ ይባላሉ ማለት ነው። እያንዳንዱን እንየው። የመጀመሪያው S ብሎክ ኤሌመንትስ የሚባሉት ናቸው። If the last electron enter into S orbital, the elements are called as S block elements. ኤሌክትሮኑ የመጨረሻው ኤሌክትሮን S orbital ላይ የሚሆን ከሆነ ወይም የሚወድቅ ከሆነ እነዚህ ኤሌመንቶች ምን ይባላሉ? S block element ይባላሉ። The general valence outermost shell electronic configuration is given by ns1-2 ስለዚህ ጀነራል ኮንፊግሬሽናቸው እንዴት ነው የሚሆነው ማለት ነው? n ማለት የሆነ ቁጥር ይኖራል፣ 2ም 3ም ሊሆን ይችላል። ግን ዋናው ታርጌቱ ምንድነው? የኤሌክትሮኑ የተቀመጠበት ቦታ s ላይ መሆኑ ነው ማለት ነው። ይሄ ማለት ምን ማለት ነው? IgNS1 ነው።
ፎር አልካሊ ሜታል ለአልካሊ ሜታል እንደዚህ አይነት ፎርም ነው የሚኖረው እና ደግሞ ለአልካሊን እርዝ ሜታል ደግሞ እንደዚህ አይነት ነው ማለት። ስለዚህ አልካሊ ሜታሎች እና አልካሊ እርዝ ሜታልስ ምንድናቸው ማለት ነው? ኤስ ብሎክ ኤሌመንቶች ናቸው ማለት ነው። ሁለተኛው ደግሞ ፒ ብሎክ ኤሌመንት ምንላቸው ናቸው። if the last electron enters to p orbital the elements are called as p block elements። ይሄ ደግሞ የሚለን ምንድነው? ላስት ኤሌክትሮኑ ፒ ኦርቢታል ላይ የሚሆን ከሆነ ኤሌመንቱ ምን ተብሎ ይጠራል? ፒ ብሎክ ኤሌመንት ተብሎ ይጠራል። NP1 -6 ይሆናል ማለት ነው። ስለዚህ መጨረሻ ላይ የምናገኘው ደግሞ ኤሌክትሮን ኮንፊግሬሽኑ ላይ ማለት ነው በእንደዚህ አይነት ፎርም ነው የሚያልቀው ማለት ነው። ስለዚህ የመጨረሻዋ ምንድናት? ፒ ናት። ለዛ ነው ፒ ብሎክ ኤሌመንት የተባሉት። The p block elements are placed in group number 3A and 7A ማለት ነው። ከሶስተኛው ግሩፕ A ተነስተው እስከ 7 ያሉት ምንድናቸው? ፒ ብሎክ ኤሌመንትስ ናቸው የሚባሉት ማለት ነው። እዚህ ጋር the valence shell electron for s block element is equals to the number of electron in s orbitals having the higher principal quantum numbers። ቫላንስ ሼል ኦፍ ኤሌክትሮኑ ኤስ ብሎክ ኤሌመንቶች ማለት ነው ከምን ጋር እኩል ነው? ከነምበር ኦፍ ኤሌክትሮኑ ጋር እኩል ነው ማለት ነው። ኤስ ኦርቢታል ላይ ከሚገኘው ነምበር ኦፍ ኤሌክትሮን ጋር እኩል ነው የሚሆነው። ቢ ላይ ደግሞ ቫላንስ ሼል ኤሌክትሮን ፎር ፒ ብሎክ ኤሌመንትስ አር ኢኳልስ ቱ ዘ ነምበር ኦፍ ኤሌክትሮን ኢን ኤስ ኤንድ ፒ ኦርቢታል ሃቪንግ ዘ ሃይስት ፕሪንሲፓል ኳንተም ነምበር። ለፒ ብሎክ ከሆነ ደግሞ ነምበር ኦፍ ኤሌክትሮኑ ከምን ጋር እኩል ነው የሚሆነው ማለት ነው? ኤስ እና ፒ ላይ ካሉት ኤስ እና ፒ ኦርቢታል ላይ ያሉት ኤሌክትሮን ነምበሮች ማለት ነው። ማለትም ቫላንስ ሼል ኤሌክትሮን ወይም ቫላንስ ኤሌክትሮን ናቸው። እንዴት ነው? እዚህ ጋር ያለውን እንየው። ለምሳሌ ያለቀው ኤሌክትሮን ኮንፊግሬሽኑ ላይ ኤን ኤስ ብሎ ከሆነ ኤስ ላይ ያለው ማለት ነው ከኤስ አናት ላይ ያለው ኤሌክትሮን እንደምን ይወሰዳል? እንደ ቫላንስ ኤሌክትሮን ይወሰዳል። ኤሌመንቱ ደግሞ ፒ ብሎክ ሆኖ ያለቀው በምን ላይ ነው? እንደዚህ NS2 እና NP ብሎ ነው የሚያልቀው። ስለዚህ ኤስ ላይ እና ፒ ላይ ያለው ኤሌክትሮን ተደምሮ ምን ይሆናል ማለት ነው? ቫላንስ ኤሌክትሮኑ ይሆናል። የሲ ደግሞ the total number of valence shell electron is equals to its group number according to A and B conventions። ቶታል ነምበሩ የቫላንስ ሼል ኤሌክትሮን ቶታል ነምበሩ ከምን ጋር እኩል ይሆናል? ከግሩፑ ጋር። ሂሊየም የምንላት ኤሌመንት is excluding from P block in terms of electron configuration and it is better to consider as S block elements, but according to its chemical behavior it is justified to place in group ሂሊየም የምንላትን ማለት ነው ኤሌመንት ከፒ ብሎክ ኤሌመንት ጋር አናካትታትም። ከምን ጋር ኮንሲደር ማድረግ ይቀላል? በኤሌክትሮን ኮንፊግሬሽኗ መሰረት ማለትም ኤስ ላይ ስለሆነ የምታልቀው ኤስ ብሎክ ኤሌመንት ብለን እንጠራታለን። ግን ደግሞ በኬሚካል ቢሄቪየሩ አማካኝነት የተቀመጠችበት ቦታ ላይ ምን ላይ ነው? ግሩፕ 7 ላይ ነው የምትቀመጠው ማለት ነው። ከላይ ምን ስላለን ከግሩፕ 3 እስከ ግሩፕ 7 ያሉት ኤሌመንቶች ምንድናቸው ብለናል? ፒ ብሎክ ኤሌመንቶች ናቸው ብለናል። ግን ሂሊየም ከፒ ብሎክ ኤሌመንቶች ጋር አትካተትም ማለት ነው። ሶስተኛው ዲ ብሎክ ኤሌመንትስ የሚባሉት ናቸው። if the last electron enters into d orbital the elements are called d block elements except thorium። ቶሪየም ከሚባለው ኤሌመንት ውጪ ሁሉ ኤሌክትሮን ኮንፊግሬሽናቸው ማለትም ዲ ላይ ከሆነ የሚያልቀው ወይም ዲ ኦርቢታል ላይ ከሆነ ኢንድ የሚያደርገው እነዚህ ኤሌመንቶች ምን ተብለው ይጠራሉ? ዲ ብሎክ ኤሌመንት ይባላሉ። the general valence shell electronic configurationናቸው ደግሞ ይሄን ይመስላል ማለት ነው። ወይ እንደዚህ ነው ወይም ደግሞ እንደዚህ ፎርም ነው። ከምን ውጪ? ፓላዲየም ከሚባለው ውጪ። ፓላዲየም የሚባለው ዲ ብሎክ ኤሌመንት ነው፣ ግን እንደዚህ አይደለም ኮንፊግሬሽኑ ማለት ነው። ቶታል ቫለንስ ሼል ኤሌክትሮን ኦፍ ዲ ብሎክ ኤሌመንትስ ቶታል ነምበር ኦፍ ኤሌክትሮን ኢን ዘ አውተር ሞስት ሼል NS ኦርቢታል ኤንድ ፔኒንሱለም ሼልስ N-1 ዲ ኦርቢታልስ። ስለዚህ እዚህ ጋር ደግሞ ምንድነው የሚለን ማለት ነው የቫለንስ ሼል ላይ የሚገኙ የኤሌክትሮን መጠን ወይም ደግሞ ቫለንስ ኤሌክትሮናቸው ማለት ነው ለዲ ብሎክ ኤሌመንቶች እንዴት ነው የምናሰላው? NS ኦርቢታል ላይ ያለው ኤሌክትሮን ሲደመር N-1 ዲ ኦርቢታል ላይ ያለው ኤሌክትሮን ነው ማለት ነው እዚህ ጋር እና ዲ ላይ ያለው ኤሌክትሮን ተደምሮ ነው ማለት እንደ ቫለንስ ኤሌክትሮን የምንወስደው። አራተኛ ላይ የምናየው ኤፍ ብሎክ ኤሌመንቶችን ነው። if the last electron of the element enters to F orbital they are considering as F block elements። ኤሌመንታቸው ላስት ኤሌክትሮናቸው ማለት ነው ኤሌመንቶች ላስት ኤሌክትሮናቸው
ኤፍ ኦርቢታል ላይ የሚሆን ከሆነ እነዚህ ኤሌመንቶች እንደምን ኮንሲደር ይደረጋሉ? እንደ ኤፍ ብሎክ ኤሌመንትስ ኮንሲደር ይደረጋሉ። ለጀነራል ቫለንስ ሼል ኤሌክትሮኒክ ኮንፊግሬሽናቸው ደግሞ ይሄን ይመስላል ማለት ነው። NS2 N-1 D 0-1 N-2 F። ስለዚህ መጨረሻ ላይ ያለችው ኤሌክትሮናቸው ምን ላይ ነው? ኤፍ ላይ ስለሆነ ነው ኤፍ ብሎክ ኤሌመንቶች የተባሉት። ቶታል ቫለንስ ሼል ኤሌክትሮናቸው ወይም ቫለንስ ኤሌክትሮናቸው ደግሞ ፕሬዘንት የሚደረገው NS ላይ ያለው N-1 D ላይ ያለው እና N-2 F ላይ ያለው ይሄ እንደምን ይቆጠራል ማለት ነው? እንደ ቫለንስ ኤሌክትሮናቸው ይቆጠራል። የዲ ደግሞ ከላይ እንዳየነው ማለት ነው። ቀጣይ የምናየው ነገር the representative elements የሚባሉት ምንድናቸው የሚለውን እንይ። The representative elements, also called main group elements, are the elements in group 1A through group 6A, all of the having incomplete fields S or P subshells of the highest principal quantum numbers. ይሄ ምንድን ነው የሚለን? representative elements የምንላቸው main group ላይ የሚገኙ ኤሌመንቶች ናቸው። main group element የሚባሉት ግሩፕ ኤ ላይ ያሉ ኤሌመንቶች ማለት ነው። ከምን አንስቶ? ከግሩፕ 1A አንስቶ እስከ ግሩፕ 6A ድረስ ያሉት ማለት ነው ምን ተብለው ይጠራሉ? representative elements ይባላሉ። ሁሉም ደግሞ ምን ላይ ነው ማለት ነው ኮምፕሊት የሚያደርግ ወይም ኤሌክትሮናቸው ፊልድ የሚሆነው ኤስ ላይ ወይም ደግሞ ፒ ላይ ነው። ወይስ ፒ ላይ ነው የሚያልቁት ወይ ደግሞ ኤስ ላይ ነው። ወይስ ብሎክ ኤሌመንቶች ናቸው ወይ ደግሞ ፒ ብሎክ ኤሌመንቶች ናቸው ማለት ነው። ይሄን ይመስላል ማለት ነው ቫለንስ ኤሌክትሮናቸው እንደዚህ ነው የሚሆነው የዲ ብሎክ ኤሌመንቶች። ቀጣይ የምናየው ደግሞ ኤፍ ብሎክ ኤሌመንትስ የሚባሉት ናቸው። If the last electron of element enters into F orbital, they are considered as F block elements. ይሄ ደግሞ ላስት ኤሌክትሮናቸው F orbital ላይ ከሆነ የሚሆነው እነዚህ ኤሌመንቶች እንደምን ኮንሲደር ይደረጋሉ? እንደ F block elements ኮንሲደር ይደረጋሉ። ጀነራል ቫለንስ ሼላቸው ደግሞ ይሄን ይመስላል ማለት ነው ኮንፊግሬሽኑ NS2 N-1 D 0-1 N-2 F 1-14 ይሄን ይመስላል ማለት ነው ኮንፊግሬሽናቸው። ስለዚህ ቶታል ቫለንስ ሼል ኤሌክትሮን ወይም ደግሞ ቫለንስ ኤሌክትሮናቸው NS ላይ ያለው ኤሌክትሮን N-1 D ላይ ያለው ኤሌክትሮን ሲደመር N-2 F ላይ ያለው ኤሌክትሮን ማለት ነው ተጠራቅሞ አንድ ላይ ቫለንስ ኤሌክትሮናቸው ተደርጎ ይወሰዳል ማለት ነው። ቀጣይ የምናየው ሪፕሬዘንታቲቭ ኤሌመንትስ የሚለውን ነው። representative element ምንድነው የሚለው እናያለን። The representative elements, also called main group elements, are the element in group 1A to group 7A. እነዚህ representative elements የሚባሉት ወይም ደግሞ main group element የሚባሉት ማለት ነው ከግሩፕ 1A ጀምሮ እስከ ግሩፕ 7A ያሉት ኤሌመንቶች ናቸው ማለት ነው። All of which have incomplete fields S or P subshells of the highest principal quantum numbers. እነዚህ ደግሞ ሁሉም ማለት ይቻላል ኤስ እና ፒ ብሎክ ኤሌመንት እንትናቸው ኦርቢታላቸው ወይም ደግሞ ምን ያልተደረገ ነው ፉሊ ፊልድ ያልተደረገ ወይም ደግሞ ኢንኮምፕሊትሊ ነው ፊልድ የተደረገው። ከምን ውጪ ነው ግን ኤክሴፕሽን አለው። ይሄ ለሁሉም አይደለም። with the exception of helium and the noble gases ከሂሊየም እና ከኖብል ጋዞች ውጪ ማለት ነው። ሂሊየም እና ኖብል ጋዝ የሚገኙት ምን ላይ ነው? ግሩፕ 8 ኤሌመንት ላይ ነው የሚገኙት። ኖብል ጋዞችን እና ሂሊየምን ስንወስድ ምን አላቸው ማለት ነው? ሁሉም ፊልድ የተደረገ ፒ ሰብሼላቸው ፊልድ የተደረገ ነው ማለት ነው። The electron configuration are 1s2 for helium and ns2 np6 for the other noble gases. ለሂሊየም ሲሆን 1s2 ሲሆን ኤሌክትሮን ኮንፊግሬሽኑ ለሌሎቹ ኖብል ጋዞች ደግሞ ns2 np6 ነው ማለት ነው። ስለዚህ ቫለንስ ኤሌክትሮናቸው 8 ነው ማለት ነው። ኖብል ጋዞች ሁልጊዜም ስቴብል ጋዞች ይባላሉ። ምንድናቸው ማለት ነው? ቫለንስ ኤሌክትሮናቸው 8 ስለሆነ ማለት ነው። n is a principal quantum number for the outermost shell. n ምንድነው? ለoutermost shell principal quantum number ተደርጋ ነው የምትወሰደው። Some main groups have traditional name and other as family of the first member in group which are often used in textbooks. አንዳንዶቹ ምን አላቸው? ትራዲሽናል የሆነ ኔም አላቸው ማለት ነው። እዛ በግሩፓቸው ከግሩፕ 1A እስከ ግሩፕ 7A ድረስ ያሉት ብለናል። ወይም ከግሩፕ 1 ጀምሮ እስከ ግሩፕ 8A ድረስ ያሉት ማለት ነው። በአጠቃላይ ሪፕሬዘንታቲቭ ኤሌመንት ይባላሉ። ደግሞም ስም አላቸው ማለት ነው። ግሩፕ 1 ላይ የሚገኙት አልካሊ ሜታልስ ተብለው ይጠራሉ። ግሩፕ 2 ላይ የሚገኙት አልካሊ እርዝ ሜታልስ ይባላሉ።
ግሩፕ 3 ላይ የሚገኙት ቦሮን ፋሚሊ ይባላሉ። ግሩፕ 4 ላይ የሚገኙት ካርበን ፋሚሊ ይባላሉ። ግሩፕ 5 ላይ ናይትሮጅን ፋሚሊ ይባላሉ። ግሩፕ 6 ላይ ደግሞ ኦክሲጅን ፋሚሊ ይባላሉ። ግሩፕ 7 ላይ ሃሎጅን ግሩፕስ ይባላሉ። ግሩፕ 8 ላይ የሚገኙት ደግሞ ኖብል ጋስ ተብለው ይጠራሉ ማለት ነው። A clear pattern emerges when we examine the electron configuration of the element in a particular groups. ክሊር የሆነ ፓተርን ምን ያደርጋል መርጅ ያደርጋል ማለት ነው። ኤሌክትሮን ኮንፊግሬሽናቸውን ፓርቲኩላር በሆነ ግሩፕ ስናየው the electron configuration for group 1a and 2a elements are shown in figure ምስሉ ላይ ማለት ነው። እዚህ ጋር እንደምንመለከተው ማለት ነው ኤሌክትሮን ኮንፊግሬሽናቸው ከስር ነው ያለው። ከዛ ደግሞ ይሄ ያሉበት ግሩፕ ነው። ከዚህ ጀምሮ ከግሩፕ 1a ጀምሮ እነዚህ ኤ ያለባቸው ምን ተብሎ ይጠራሉ? ግሩፕ 1 ኤሌመንትስ ወይም ሜን ግሩፕ ኤሌመንቶች ይባላሉ። ስማቸው ደግሞ ሪፕሬዘንታቲቭ ኤሌመንት ይባላሉ አንድ ላይ ማለት ነው። ከዛ ምንድናቸው ብለናል? ኤስ ብሎክ እና ፒ ብሎክ ኤሌመንቶች ናቸው። እነዚህ ፒ ብሎክ ናቸው፣ እነዚህኞቹ ደግሞ ኤስ ብሎክ ኤሌመንቶች ናቸው። እዚህ ጋር ስናይ ሙሉ ኢንኮምፕሊትሊ ፊልድ የተደረጉ ናቸው ብሎናል ማለት ነው። ከምን ውጪ? እዚህ ጋር ካሉት ውጪ ማለት ነው። ኖብል ጋዞች 2s2 2p6 ነው ያላቸው። 3s2 3p6 s እና p ላይ ያለው ኢንኮምፕሊትሊ ምን የተደረገ ነው? ፊልድ የተደረገ ነው ማለት ነው። ስለዚህ ይሄንን ፔሪዮዲክ ቴብል ማየት ይቻላል ማለት ነው። ቀጣይ የምናየው እዚህ ጋር ደግሞ በአጠቃላይ እነዚህኞቹ መሃል ላይ የሚገኙት ደግሞ ትራንዚሽን ሜታልስ ወይም ትራንዚሽን ኤሌመንትስ ተብሎ ይጠራሉ ማለት ነው። እነዚህኞቹ ሪፕሬዘንታቲቭ ኤሌመንትስ ሲባሉ እነዚህኞቹ ደግሞ ትራንዚሽን ይባላሉ ማለት ነው። ቀጣይ ከዚህ ይሄን ካየን ቀጣይ the major trends in periodic table ይላል። major trends periodic table የሚለው ነገር ምንድነው የሚለውን እንይ። Periodic trends are a pattern in elements on the periodic tables. Periodic trends ማለት ምን ማለት ነው? periodic element table ላይ ያለው አንድ ፓተርን ነው ማለት ነው የኤሌመንቶች። major trends are electronegativity, ionization energy, electron affinity, atomic radius እና metallic character የሚባሉት ናቸው። ዋና ዋናዎቹ electronegativity, ionization energy, electron affinity እና electron radius የሚባሉት ናቸው። The existence of these trends is due to the similarity of atomic structure of the element in their groups or periods and because of the periodic nature of elements. ይሄ የሆነበት ምክንያት ደግሞ እነዚህ ትሬዶች የተገኙበት ምክንያት ምንድነው? እነዚህ ኤሌመንቶች ማለት ነው በግሩፕ እና በፔሪድ ተመሳሳይነት ስላላቸው ማለት ነው። ከላይ እንዳየነው ማለት ነው ኤሌክትሮን ኮንፊግሬሽን የኤሌመንቶች ኤሌክትሮን ኮንፊግሬሽን በፔሪድ መለያየታቸውን ያሳያል ማለት ነው። ምክንያቱም ፔሪዮዲክ ቴብል የተሰራው በምንድነው? በኢንክሪዚንግ አቶሚክ ነምበር ነው። Consequently, there are also periodic variation in physical and chemical behaviors. ኤሌክትሮን ኮንፊግሬሽናቸው እንደመለያየቱ ሁሉ ምን ይኖራል ማለት ነው? ፊዚካል እና ኬሚካል ቢሄቪየራቸው የተለያየ ነው የሚሆነው ማለት ነው። በዚህ ሴክሽን ላይ ማለት ነው በ4.5 እና 4.6 ላይ እነዚህ ነገሮች ኤግዛማይን እናደርጋለን። የመጀመሪያው ምንድነው? አቶሚክ ራዲየስ ምንድነው የሚለውን እኔ ማለት ነው። አቶሚክ ራዲየስ 4.41 ላይ ያለውን አቶሚክ ራዲየስ ምንድነው? For atom linked together to form an extensive three-dimensional network. Atomic radius is simply one of the distance between the nuclei into neighbor atoms ነው የሚለው። አተሞች ምን ያደርጋሉ? ሊንክድ ያደርጋሉ፣ እርስ በርሳቸው ይያያዛሉ ማለት ነው። ምን እንዲኖራቸው? 3 ዳይሜንሽናል ኔትወርክን ይሰራሉ። ስለዚህ አቶሚክ ራዲየስ የምንለው ነገር ምንድነው? 1/2 the distance ዲስታንሱ 1/2 ነው። በምንና በምን? በኒውክሊዮን ነው በአጠገቡ ካለው አተም ጋር ያለው half distance ምን ተብሎ ይጠራል? አቶሚክ ራዲየስ ይባላል። For elements that exist as a simple diatomic molecule, the atomic radius is 1/2 of the distance between the nuclei of two atoms in a particular molecule. እነዚህ ምንድናቸው? ዳያቶሚክ ሞለኪል ናቸው ብለን ብንወስድ ማለት ነው። አቶሚክ ራዲየሳቸው የሚገለጸው ከአንደኛው አተም ኒውክሊየስ እስከ ሌላኛው አተም ኒውክሊየስ ያለው ዲስታንስ ምን ተብሎ ይጠራል ማለት ነው? አቶሚክ ራዲየስ ይባላል። In metals A ላይ የምናየው ማለት ነው። In metals such as beryllium, the atomic radius is defined as 1/2 of the distance between the center of two atoms. የሚባለው ምንድነው ማለት ነው? በሁለት አጀሰንት በሆኑ አተሞች መካከል ያለው በሁለት አጀሰንት በሆኑ አተሞች ሴንተር መካከል ያለው ርቀት ለሁለት ተካፍሎ እንደ አቶሚክ ራዲየስ ይወሰዳል። For elements that exist as diatomic molecule,
ይሄ ቢ ላይ ያለው ደግሞ እንደ ዳያቶሚክ ሞለኪል የሚቀመጡ ዳያቶሚክ ኤሌመንቶች ለምሳሌ አዮዲን መውሰድ እንችላለን። የራዲየሱ ምን ይሆናል ማለት ነው? the atom is defined as 1/2 of the distance between the center of atom in the molecule በሞለኪሎቹ ማለት ነው። ሴንተር ኦፍ አተሙ በሴንተር ኦፍ አተም ውስጥ ያለው ርቀት ነው ማለት እንደ አቶሚክ ራዲየስ የሚወሰደው። እዚህ ጋር ደግሞ ምንድነው የሚለን? show the atomic radii of many elements according to their position in the periodic tables 4.6 ላይ የምናየው ደግሞ ምንድነው የሚያሳየን? አቶሚክ ራዲየሳቸውን ነው ማለት ነው። ለእያንዳንዱ ኤሌመንት ያለውን አቶሚክ ራዲየስን ያሳየናል። በምንድነው? ኢንክሪዚንግ አቶሚክ ራዲየስ እዚህ ጋር ስናይ ወደ ጎን አቶሚክ ራዲየሳቸው ወደዚህ ነው ስንመለስ አቶሚክ ራዲየሳቸው እየጨመረ ነው የሚሄደው ማለት ነው። የአቶሚክ ራዲየሱ የዚህኛው የሊቲየም 152 ነው፣ የቤሪሊየም 112 ነው፣ የቦሮን 85፣ የካርበን 77 ወደዚህ። ስለዚህ ከዚህ የምንረዳው ምንድነው? ፓተርን የምንረዳው ማለት ነው። ከፔሪዮዲክ ቴብል ተነስተን ከዚህኛው ሳይድ ተነስተን ማለት ነው ወደዚህ ስንሄድ አቶሚክ ራዲየስ ምን እያደረገ ነው የሚሄደው? እየቀነሰ ነው የሚሄደው ማለት ነው። ይሄ የሆነበት ምክንያት ምንድነው? ወደ ጎን ስንሄድ ፔሪዮዲክ ቴብል ላይ ሼላቸው ምንድነው ብለናል? ተመሳሳይ ነው የሚሆነው ብለናል። ስለዚህ አንድ ሼል ላይ ደግሞ ብዙ ኤሌክትሮኖች የሚሆኑ ከሆነ ማለት ነው ለምሳሌ ከሊቲየም ላይ ካለውና እዚህ ጋር ኒያን ላይ ያለው ቫላንስ ኤሌክትሮኑ የኒያን 8 ነው፣ የሊቲየም ግን 1 ነው። ስለዚህ አንድ ሼል ላይ 8 ኤሌክትሮን ኖረ ማለት ምን ያደርጋል? አቶሚክ ራዲየሱን እንዲጠብ ያደርጋል ማለት ጫና ስለሚፈጥርበት ምን ያደርጋል? እንዲጠብ ያደርጋል ማለት ነው። የሊቲየምን ስናይ ለምሳሌ ክብ ነው ብላችሁ አስቡትና ሊቲየም ላይ ያለው ቫላንስ ኤሌክትሮን 1 ብቻ ነው፣ እዚህ ጋር ያለው 1 ብቻ ነው። የኒየንን ስናየው ግን እዚህ ጋር ስንት አለ? 8 አለ ማለት ነው። ስለዚህ እዚህ ጋር 8 ኤሌክትሮን ሲኖር ምን ያደርጋል? ራዲየሱ እንዲጠብ ያደርጋል ማለት ነው። ስለዚህ ፔሪዮዲክ ቴብል ላይ ወደ ጎን ስንሄድ ምን እየቀነሰ ይሄዳል? አቶሚክ ራዲየስ እየቀነሰ ይሄዳል ማለት ነው። ሌላ የምናየው ነገር እዚህ ጋር ኤግዛምፕል አለ። referring a periodic table arrange the following atom in order to increasing atomic radius periodic table ሪፈር በማድረግ እነዚህ የተሰጡትን ኤሌመንቶች ማለት ነው አቶሚክ ራዲየሳቸው ኢንክሪዝ ያደረገ ምን አድርጉት? አሬንጅ አድርጉን የተባለው። ስለዚህ ሶሉሽኑን እንዴት ነው የምንሰራው ማለት ነው? ከፔሪዮዲክ ቴብል ላይ አይተን መስራት እንችላለን። we start nitrogen and phosphorus are in the same groups ናይትሮጅን እና ፎስፈረስ ምንድናቸው? ተመሳሳይ ግሩፕ ያላቸው ግሩፕ 4A ላይ ነው የሚገኙት። ስለዚህ the radius of nitrogen is smaller than the radius of phosphorus ከፎስፈረስ ራዲየስ የናይትሮጅን ምንድነው? ያነሰ ነው። አቶሚክ ራዲየስ increase as go down a group። ሌላ ደግሞ ከላይ ያላየነው ነገር ወደ ታች ከግሩፑ ወደ ታች ስንሄድ አቶሚክ ራዲየስ እየጨመረ ነው የሚሄደው። ከፔሪድ ወደ ጎን ስንሄድ አቶሚክ ራዲየስ እየቀነሰ ነው የሚሄደው። ስለዚህ ከናይትሮጅን እና ከፎስፈረስ ማን ነው ማለት ነው ትልቅ አቶሚክ ራዲየስ ያለው? ፎስፈረስ ነው። ለምን? ወደ ታች ፎስፈረስ የሚገኘው ከናይትሮጅን በታች ስለሆነ አቶሚክ ራዲየሱም እንደዛው ትልቅ ነው። both silicon and phosphorus are the third pairs። እነዚህ ሁለቱ ምንድናቸው? third pair ላይ ነው የሚገኙት። and silicon is the left of p። silicon የሚገኘው ከp በግራ በኩል ነው። therefore the radius of p is smaller than that of the silicon። ስለዚህ የp ራዲየስ ምንድነው ማለት ነው? ከሲሊከን ያነሰ ነው የሚሆነው። ምክንያቱም በፔሪዮዲክ ቴብል አቶሚክ ራዲየሳቸው እየቀነሰ ስለሚሄድ ማለት ነው። ስለዚህ በኦርደር ስናስቀምጠው ከናይትሮጅን የማን ይበልጣል? የፎስፈረስ ይበልጣል። ከፎስፈረስ ደግሞ የሲሊከን ይበልጣል ብለን እናስቀምጣለን ማለት ነው። ሌላ እዚህ ጋር የምናየው ነገር አዮናይዜሽን ኢነርጂ ነው። ሁለተኛው ትሬንድ ደግሞ አዮናይዜሽን ኢነርጂ ይባላል። የመጀመሪያው አቶሚክ ራዲየስ ነው። ሁለተኛው ደግሞ አዮናይዜሽን ኢነርጂ ነው። Ionization energy is the quantity of energy that an isolated gaseous atom in the group electronic state must absorb to discharge an electron resulting in a cation። ምንድነው የአዮናይዜሽን ኢነርጂ የሚባለው? ኢነርጂን የምንለካበት ኳንቲቲ ነው። ምንድነው? ጋዚዮስ የሆኑ አተሞችን አይሶሌት ለማድረግ ወይም ደግሞ ግራውንድ ስቴት ኦፍ ኤሌክትሮን ምን ማድረግ አለበት ማለት ነው። ይሄ አይሶሌት ለማድረግ ለመነጣጠል ማለት ነው። ግራውንድ ስቴት ኦፍ ኤሌክትሮን ኢነርጂን አብዞርብ ማድረግ አለበት ማለት ይሄ ኢነርጂ ወይም ኤሌክትሮንን ዲስቻርጅ ለማድረግ ማለት ነው። ይሄ አብዞርብ የሚያደርገው ኢነርጂ ምን ተብሎ ይጠራል? አዮናይዜሽን ኢነርጂ ይባላል። ለምሳሌ ሃይድሮጅን እና ሃይድሮጅን ፖዚቲቭ እና ፕላስ ምን አደረገ? ኤሌክትሮንን ዲስቻርጅ አደረገ። ይሄን ኤሌክትሮን ዲስቻርጅ ለማድረግ ኢነርጂ ያስፈልጋል ማለት ነው።
This energy is usually expressed in kilojoule per mole. ይሄ ኢነርጂ አብዛኛውን ጊዜ ኤክስፕረስ የሚደረገው በኪሎጁል per mole ነው። or the amount of energy it take for all the atom in the mole to lose one electron of each. ምንድነው ማለት ነው? ወይም ደግሞ በሌላ ምን ማለት እንችላለን? አንድ አተም ኤሌክትሮንን ሎስ ለማድረግ የተጠቀመው የኢነርጂ መጠን ነው ማለት ነው። አዮናይዜሽን ኢነርጂ ብለን የምንጠራው። When considering an initially neutral atom, expelling the first electron will require less energy than expelling the second electron. The second will require less energy than the third, and so on. ምንድነው የሚለን? ኢኒሻሊ ኒውትራል የሆነ አተም ማለት ምንም አይነት ቻርጅ የሌለው አተም ብለን ብንወስደው ይህ አተም የመጀመሪያውን ኤሌክትሮን ሎስ ለማድረግ የሚያስፈልገው ትንሽ ኢነርጂ ነው። ከምን? ሁለተኛውን ኤሌክትሮን ሎስ ከማድረግ የሚያስፈልገው ኢነርጂ ያነሰ ነው የሚሆነው ማለት ነው። ሁለተኛው ላይ ብዙ ኢነርጂ ያስፈልገዋል። ሶስተኛውን ኤሌክትሮን ሎስ ለማድረግ ደግሞ ከሁለተኛው የበለጠ ኢነርጂ ያስፈልገዋል ማለት ነው። each successive electron requires more energy to be released. ስለዚህ እያንዳንዱ ማለትም እየጨመረ ሲመጣ ሎስ የሚያደርገው ኤሌክትሮን ኢነርጂውን በዛው ልክ ምን ያደረገ ነው የሚመጣው? እየበዛ ይመጣል ማለት ነው። This is because after the first electron is lost, overall all charges of atom becomes positive. ይሄ የሆነበት ምክንያት ምንድነው? የመጀመሪያው ኤሌክትሮን ሎስ ሲደረግ እዛ ውስጥ የተገኙ አተም ውስጥ የቀሩት ማለት ነው ኤሌክትሮኖች ምን ይሆናሉ? ፖዚቲቭ ይሆናሉ እና ኔጌቲቭ ይሆናሉ ማለት ነው። ኔጌቲቭ ፎርስ ኦፍ ኤሌክትሮን will be attracted to the positive charge of newly formed ion. ስለዚህ እነዛ ፖዚቲቭ ሆኑ ማለት ደግሞ ኔጌቲቭ የሆነው ፎርስ ፖዚቲቭ እና ኔጌቲቭ የማሳሳብ አቅም ስላላቸው ኔጌቲቭ የሆነው ፎርስ ኤሌክትሮኖቹን ምን እነዛ አተም ውስጥ ያሉትን ፖዚቲቭ ቻርጆች ይስባቸዋል ማለት ነው። ስለዚህ ሎስ ለማድረግ ወይም ነጥሎ ለማውጣት የበለጠ ኢነርጂ ያስፈልጋል ማለት ነው። The more electrons that are lost, the more positive these ions will be, the harder it is to separate electron from the atoms. ስለዚህ ብዙ ኤሌክትሮን ሎስ እያደረግን በመጣን ቁጥር ምን እየሆኑ ይመጣሉ? አዮኖቹ ፖዚቲቭ እየሆኑ ይመጣሉ። አዮኖቹ ፖዚቲቭ ሆኑ ማለት ደግሞ ኤሌክትሮንን ሰፓሬት አድርጎ ከአተሙ ለማውጣት ምን እየሆነ ይመጣል? አዳጋች እየሆነ ይመጣል ማለት ነው። ስለዚህ ፈርስት ኤሌክትሮንን ሎስ ከማድረግና ኤሌክትሮን መጠኑ ደግሞ እየጨመረ ወይም ሶስተኛው አራተኛው ላይ ስንመጣ ኢነርጂው የሚያስፈልገን ኢነርጂ እየጨመረ ይመጣል። በአጠቃላይ the further away an electron is formed the nucleus, the easier it is for it to be expelled. ስለዚህ further away ብዙ ኤሌክትሮኖችን ምን እያደረገ ይመጣል ማለት ነው ኒውክለሱ። In the other word, ionization energy is a function of atomic radius. ስለዚህ በሌላ አነጋገር ወይም በሌላ ወርድ ምን ማለት ነው? ionization energy የአቶሚክ ራዲየስ ፋንክሽን ነው ማለት ነው። The larger the radius, the smaller amount of energy is required. ምንድነው የሚለን? ራዲየሱ ትልቅ ከሆነ ከላይ ያየነው አቶሚክ ራዲየስ የሚለው ኮንሰፕት ላይ ማለት ነው የአንድ አተም አቶሚክ ራዲየሱ ትልቅ ነው ማለት ምንድነው? አዮናይዜሽን ኢነርጂው ትንሽ ነው የሚሆነው ማለት ነው። የሚያስፈልገው ኢነርጂ ኤሌክትሮኑን ሪሙቭ ለማድረግ የሚያስፈልገው ኢነርጂ ትንሽ ነው ማለት ነው። ምክንያቱም ምን ብሎ ስለሚገኝ ርቆ ስለሚገኝ ማለት ነው። አቶሚክ ራዲየሱ ትልቅ ከሆነ ኤሌክትሮኑን በቀላል ሎስ ማድረግ ይቻላል። ለምሳሌ it would be far easier to take electron away from the large elements calcium than it would be from one where the electrons are held together in nucleus like chlorine. ከክሎሪን ላይ ኤሌክትሮንን ሎስ ከማድረግ እና ከካልሲየም ላይ ኤሌክትሮንን ሎስ ከማድረግ የትኛው ይቀላል? ምን ይቀላል ማለት ነው? የካልሲየም ይቀላል። ለምን? ክሎሪን ላይ ያሉት ኤሌመንቶች ወይም ምንድናቸው ማለት ወይም ኤሌክትሮኖች ምንድናቸው? ከኒውክለስ ጋር በደንብ ተጠባብቀው ስለሆነ የሚገኙት ወይም ከኒውክለስ ጋር ታይድ የተደራረጉ ስለሆኑ ኤሌክትሮንን በቀላሉ ምን ማድረግ አይቻልም? ሎስ ለማድረግ ያዳግታል ማለት ነው። Since going from right to left periodic table, ስለዚህ ከቀኝ ወደ ግራ ስንሄድ ማለት ነው በፔሪዮዲክ ቴብል አቶሚክ ራዲየስ ምን ያደርጋል? ኢንክሪዝ ያደርጋል። ስለዚህ አቶሚክ ራዲየሱ ከጨመረ አዮናይዜሽን ኢነርጂው ምን ያደርጋል ማለት ነው? ይቀንሳል ማለት ነው። Increasing from left to right in the periodic and up groups በተቃራኒ ነው ማለት ነው። ስለዚህ ከራይት ወደ ሌፍት ስንሄድ ምን ይጨምራል? አቶሚክ ራዲየስ ይጨምራል። አዮናይዜሽን ኢነርጂ ደግሞ ይቀንሳል። ከሌፍት ወደ ራይት ስንሄድ ደግሞ አዮናይዜሽን ኢነርጂ ይጨምራል። አቶሚክ ራዲየስ ደግሞ ይቀንሳል ማለት ነው። ለዛሬ ጨርሰናል። አመሰግናለሁ።